እሺ ልጆች ከፍኖተ ጥበብ መራግብራችን ተመልሰናል። ፍኖተ ጥበብ መራግብራችን ለአስተማሩን ለመምህራችን ፈቃደ ስላሴ እግዚአብሔር አምላክ ቃሉን ያሰማል። ያገልግሉት እድሚያውን እድሚያቸውንም ይባርክልን። አሜን። ከዚህ በመቀጠል የኔታ ለፍኖተ ብርሃን ሰንበት ትምህርት ቤት ምክርና ታሪክ ነግሯቸዋል። እሱን ተከታትለን እንመለሳለን። እስከ መራግብራችን ፍጻሜ ድረስ አብራችሁን ቆዩ። እምልማደሳይል ካለነም ግበርሳይል ገብርኤል ነደነበልባለ ከመለ አናንያ وزاريا وميسائل زاقرر كندم كاملا واي لجو اجي دين ناچو واش واش ታደግ ተባረኩ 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 እግዚአብሔር ያሳድጋችሁ እግዚአብሔር ያሳድግ ዘጉል ደጉል ደጉል መጣችሁ እ መጣችሁ እኔ እኮ ትንሽ ቀደምኩ እዚች በቃ በቃ እሺ ግዳር አይደር ይበቃል እኮ እሺ ተባረኩ እግዚአብሔር ያሳድጋችሁ አባት ማክበር ጥሩ ነው አይደል እሺ ጎበዞች እስቲ ናቋይ እንዴ ምንድነው ደሞ አባራይ ነካ አሃ ወይ እስቲ ነይ እንደዚህ ጎበዝ በቃ እሺ እንዴት ናችሁ? አይ ጥሩ ነው በሰዓታችሁ ነው የመጣችሁት እኔ ስለቀደምኩ ነው እንጂ አይደል? በሰዓት ነው አይ በተባባል ነው ሰዓት አክብሮ መምጣት ጥሩ ነገር ነው። እሺ አሁንና ማትባለን ለመጀመር ታሪካችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በመረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ታዳጊዎች እንደምን ሰነበታችሁ? እግዚአብሔር ይመስገን። አሜን። ያምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እሺ ዛሬ የምነግራችሁ ታሪክ ደግሞ ስለማን መሰላችሁ? ስለ ሠለስቱ ደቂቅና ስለ ቅዱስ ገብርኤል ነው። ሠለስት ማለት ደቂቅ ማለት ወጣቶች ወይም ደግሞ ከፍከፍ ያሉ ከጻንነት ማለት ነው። እሺ ሠለስቱ ደቂቅ ማለት ሦስቱ ወጣቶች በሉት ለጊዜው። እሺ እና ቅዱስ ገብርኤል አዎ ይሄን ነው የምነግራችሁ። የምነግራችሁ ምክንያት ደግሞ ታኅሳስ 19 ቀን አሁን የምነግራችሁ ታሪክ ስለተፈጸመ ቅዱስ ገብርኤል ስለሚከበር በዓሉ ስለሚከበር በዚህ ምክንያት። እሺ እሺ አሁን ታሪኩን የምጀምረው ከአንድ ንጉስ ነው። ባቢሎን በመትባል ሀገር ውስጥ የነገሰ ናቡከደነጾር የሚባል ንጉስ ነበር። ንጉሱ ማን ነው ስሙ? ናቡከደነጾር። የነገሰበት ሀገር የት ነው ስሙ? ባቢሎን። አሁን ይሄ ንጉስ ወደ ኢየሩሳሌም ሄዶ ውጊያ ዘመተ። ኢየሩሳሌምን ለመማረክ ንብረቶቿን ለመዝረፍ ሄደና ተሳካለት። በዚያ የነበረውን የቤተ መቅደሱን ንብረቶች በሙሉ ዘረፈና አብረውት ሊሄዱት ለሌሎቹ አገልጋዮቹ ምን አላቸው? ንብረቱ ብቻ አይደለም ከእስራኤል ልጆች መልከ መልካሞቹ መልከ መልካም ማለት ታውቃላችሁ አይደል? አዎ ሁሉም በስላሴ አራየ ተፈጠረ ነው። ግን ሰው ሲያይ ደግሞ ይሄ እንደው መልከ መልካም ነው ይላል። እቺ ደግሞ ፉንጋ ነች ይላል አይደል? ሁሉም ግን የስላሴ ፍጥረት ነው አይደል? ሁሉም በተፈጠረው ያመሰገነ ይኖራል። በሰውይታ ግን እሱ መልከ መልካም ይባሉትን በሉ ለቀማቹ አበራቹ ይዟቹ እንሄዳለን ወደ ባቢሎናል። ከዛ በዚያ የነበሩት የሱ አገልጋዮች 3 ህፃናትንና ደሞ አንድ ተጨማሪ ለብቻ መረጡ። ያ የመረጡት ያን የመጀመሪያው ዳንኤል ይባላል። ማን ነው? ዳንኤል። 3ቱ ደሞ ህፃናት አናንያ አዛሪያና ሚሳኤል ይባላል። አናንያ አዛሪያና ሚሳኤል
እነዚህን አራቱን መረጡና ይዘዋቸው ወደ ኢየሩሳሌም ሄዱ። ንጉሱም ሲያያቸው እነተም መልከ መልካም ናቸው። ግን ምን አለ መሰላችሁ? እሱ ባቢሎናዊ ስለሆነ ስማቸው መቀየር አለብኛልና ለእያንዳንዳቸው ሌላ ስም ሰጣቸው። ዳንኤልን ብልጣሶር አለው። ማን አለው? ብልጣሶር ብቻ። ብልጣሶር በሉስቲ። አዎ ዳንኤል። አናንያን ደግሞ ሲድራቅ አለው። ሲድራቅ። ሚሳኤልን ደግሞ ሚሳቅ አለው። አዛርያን ደግሞ አብደናጎ አለው። አብደናጎ። አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ አብደናጎ፣ ሚሳቅ። ሚሳኤል የሚለው ሚሳቅ በሚለው ያዙት እንዳይጠፋባችሁ። አናንያ የሚለውን ደግሞ ሲድራቅ። ከዛ ማን ቀረ? አብደናጎ የሚለው ቀረ። ሚሳኤል፣ አናንያ፣ አዛርያ ብለናል። አዛርያ ደግሞ አብደናጎ ተብሏል። ዳንኤል ምን ተባለ? ብልጣሶር። ስድስት ስም ብዙ ነው፣ ይበዛል አይደል? ግን ያው ያዙት በቃ። አሁን አናንያ፣ አዛርያ፣ ሚሳኤል የሚለውን ከያዛችሁ በቂ ነው። ይሄ ንጉሱ ያወጣላቸው ስም ነው። ከጠፋባችሁ ደግሞ መጽሐፍ ቅዱስ ቤታችሁ አለ አይደል? አይደለ? ሄዳችሁ ትንቢተ ዳንኤል የሚል መጽሐፍ አለ ውስጡ። ትንቢተ ዳንኤል ከምዕራፍ አንድ ጀምራችሁ ብታነቡ አሁን የነገርኳችሁን ታሪክ ከነዚሁ ስሞች ጋር ታገኛላችሁ። እሺ። አናንያ፣ አዛርያ፣ ሚሳኤልና ዳንኤልን ይዞ ወደ ባቢሎን ሄደ። በኋላ በዛም ገብቶ ምን አደረጓቸው መሰላችሁ? በቤተ መንግስት ውስጥ አስቀመጣቸው። አስቀምጧቸውን ብቻ አልቀረም፣ የአማረ የተዋበ አለበሳቸው። የላመ የጣፈጠ ንጉሱ የሚበላውን እንደ ስጋ ያሉትን እንደ ጠጅ ያሉትን መጠጦች እንደ ወይን ያሉትን መጠጦች፣ ስለዚህ እነዚህን ሁሉ እንዲመገቡ አዘዘ። ነገር ግን እነዚህ ዳንኤልና ሦስቱ ህፃናት ግን ምን አሉ መሰላችሁ? ይሄ የሚመጣው ምግብ ለጣዖት ከተሰዋ ላይ ነው። ጣዖት ታውቃላችሁ አይደል? አዎ። ሰዎች ሰርተው ከእንጨት ከምንም ያመልኩት ማለት ነው። ለእሱ ተብሎ የሚሰዋ ስለሆነ ይሄንን በልተን መርከስ የለብንም አለና ዳንኤል እዚያ በቤተ መንግስት ውስጥ እንዲያስተምራቸው የባቢሎንን ትምህርት በሶስት ዓመት ውስጥ ጥንቅቅ አድርገው ተምረው እንዲጨርሱ የተመደበላቸው ሰው ነበረ። ስም እንዳይበዛባችሁ ብዬ ነው ማልጠራው። እሺ። ያ የተመደበላቸው ሰው ጠየቁት። ምን አሉት? እኛ ከዚህ ከስጋው ከጠጁ መብላት አንመጠጣት አንፈልግም፣ ይልቅ ጥራጥሬና ውሃ ስጠን አሉት። እሱ ደግሞ የንጉሥ አደራ አለበትና አረ አለ፣ እናንተ ጥራጥሬ በልታችሁ የሚገባችሁን ሳታገኙ ብትከሱብኝ፣ ፊታችሁ ቢጠቁርብኝ ንጉሱ እኔን አይለቀኝም፣ ይቀጣኛል፣ አይሆንም አላቸው። ከዛ ዳንኤል ምን አለ? ግድ የለህም፣ አስር ቀን ሞክረንና ለውጥ ከሌለን ወይም አንተ ባሰብከው መንገድ ከሄድንብህ የፈቀድከውን ታደርጋለህ፣ አስር ቀን ብቻ ጥሬና ውሃ ስጠን አሉት። ከዛ ይሻላቸውና ያው ስለሚያስተምራቸው የሚወዳቸዋል አመጣና ጥሬ ሰጣቸው፣ ውሃ ሰጣቸው። አስር ቀን ያችን በሉ። ግን ሌሎች በዛ አካባቢ በንጉሱ ቤት ካሉ ብላቴናዎች ህፃናት ከንጉሱ ሰራዊቶች ሁሉ ውበታቸው ያማረ ፊታቸው የሚያበራ ሰውነታቸው የወፈረ እነዚህ አራቱ ነበሩ፣ ዳንኤልና ሦስቱ ህፃናት። ለምን? የሚበሉት ጥሬ ቢሆንም የሚጠጡት ውሃ ቢሆንም የእግዚአብሔር ጸጋ ከነሱ ጋር ስላለ ግን እንኳን ስጋቸውን ነፍሳቸውንም ደግሞ ማለምለም ይችላል እግዚአብሔር። አይችልም እንዴ? ይችላል አይደል? አሁን ሰውኛ ጾም በመጾም እኮ የሚጎዳም ይመስለዋል። አለ የለም? ጎበዝ። እሷ እናንተስ? አለ የሚመስለው አለ አይደል? እናንተ ግን ይጎዳለሁ ብላችሁ አታስቡም ስትጾሙ አይደል? አይደለ? በአቅማችሁ በልኩ ከጾማችሁ፣ ጾም በራሱ ሰውነት የተጎዳ ቢመስልም ነፍስን ያለመልማል። ነፍስ ደግሞ ትልቅ ነገር። እግዚአብሔር ደግሞ በጸጋ ሲጎበኝ ስጋችንም ደግሞ ጉዳት አይደርስበትም፣ አይታመምም። ዋናው አለመታመሙ አይደለም? ስለዚህ እሱ ነው። እና እንደዚያ የመሰላቸው ሰዎች ስለነበሩ እነዚህ ሦስቱ ህፃናትና ዳንኤል ግን በታሰበው ተቃራኒ ፊታቸው አምሮ ሰውነታቸው ወፍሮ ታዩ። ከዛ ወደ ንጉሱ ፊት አቀረቧቸው። ሲያቀርባቸው ንጉሱም ሲመለከታቸው እውነትም እነዛ አምረው ፋፍተው ታይተዋል ህፃናቱ። አሁን እጅግ አደነቀ። እግዚአብሔር ግን በዚህ በጾማቸውና
ለእግዚአብሔር በመገዛታቸው ምክንያት ግን ኃይል ሰጥቷቸው ነበር። የተለያየ ጥበብ ሰጥቷቸው ነበር። ዕውቀት ሰጥቷቸው ነበር። እንደውም ዳንኤል ህልም የመፍታት ጥበብ ተሰጥቶት ነበር። ምን የመፍታት አልኳችሁ? ህልም የመፍታት። እሱ የዳንኤልን ታሪክ ስንነጋገር ነግራችኋለሁ። ግን ዳንኤል ለንጉሱ ህልም ፈቶለታል። ህልሙን ነግሮት ሳይ ማለት ነው። ንጉሱ ያየውን ህልም ነግሮት እንደገና ከነፍቹ ነግሮታል ዳንኤል እግዚአብሔር ስለገለጠለት። በዚህ ምክንያት ነው እንግዲህ ደግሞ ሶስቱንም ህፃናት ዳንኤልንም በዛ በባቢሎን ሀገር ላይ ፎማቸው ንጉሱ ናቡከደነጾር በየቦታው ላይ አዛዥ እንዲሆኑ አደረጋቸው። ዳንኤልን ደግሞ በቤተ መንግስት ውስጥ አስቀመጠው የቅርብ አዛዡ እንዲሆን ማለት የቅርብ የሱ ረዳት እንዲሆን። ሠለስቱ ደቂቅን ደግሞ በየቦታው ሾማቸው። ከዛ በኋላ ግን በዚህ ሹመታቸው የቀኑ ባቢሎናውያን ነበሩ፣ ጣዖት አምላኪዎች። እነሱ ከእስራኤል መጥተው እኛ ያላገኘነውን ሹመት አገኙ ብለው ተመቀኙባቸው። ከዛ ለንጉሱ መጥፎ ምክር መከሩት። ምን አሉት? ለንጉሱ መጥፎ ምክር መከሩት። እና መጥፎ ምክሩ ምን ነበረ? ይሄ በህልም ያየኸውን አይነት ነገር ስራና በብረት በምን የሚሰራ ነው? እሱን ስራና ወዳጅና ጠላትህ የሚታዘዝልና የማይታዘዝልህን ለይበት፣ ህዝቡን ጥራና እስቲ ያሰግደው አሉት። ንጉሱ ምክር ሰማና ያንን የማይሰማ የማይናገር የማያይ የማይዳስስ የማይራመደውን ከተለያዩ ቁሳቁሶች ሰራና ዱራ ሜዳ ቤት አልኳችሁ፣ በዱራ ሜዳ እንደውም አንድ መዝሙር ሰምቻለሁ። በዱራ ሜዳ ላይ ታስታውሳላችሁ፣ ገብርኤል ጣዖት ተዘጋጅቶ ሚል መዝሙር አለ። አሁን እንደውም ቅርብ ጊዜ ተዘመረ ነው። ዱራ ሜዳ ይባላል። ጣዖቱን ወስዶ ያስቀመጠበት ሜዳ ማለት ነው። እዛ ላይ ያደረገና መኳንንቱን፣ ሊቃውንቱን፣ በዛ የነበሩት ታዛዦቹን እነዚህ ሠለስቱ ደቂቅንም ጨምሮ ጠራና ለጥሩ አሁን ጥሩምባ ነፊ ነው በእኛ ጊዜ የምንለው አሁን አይደለ? ጥሩምባ ነፊ ይባላል። ያኔ ደግሞ አዋጅ ነጋሪ ይባላል። አዋጅ ነጋሪ። የአዋጅ ነጋሪ ከፍ ካለ ቦታ ላይ ቆመና አዋጅ፣ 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 መለከት ሲነፋ መለከት ሲነፋ፣ መሰንቆ ሲመታ፣ ከበሮ ሲደለቅ፣ ነጋሪ ሲጎሰም፣ እንዲህ አይነት ድምፅ ስትሰሙ ንጉሱ አዘዋልና ለዚህ ለቆመው በዱራ ሜዳ ለቆመው ምስል ለጥ ብላችሁ ስገዱ ብሎ የንጉሱን ትእዛዝ አስተላለፈ። ሰው ሁሉ መኳንንቱ ሁሉ ሄዶ ሰገደ። እነዚህ ሶስቱ ህፃናት ግን ዝም ብለው ቆመው ታዩ። አንተ ላቆምከው ምስል እኮ የማይሰግዱ አሉ ብለው እነዛ ነገረ ሰሪዎች ሄደው ለንጉሱ ነገሩት። እነማን ናቸው? አናንያ፣ አዛርያ፣ ሚሳኤል ወይም ደግሞ ሲድራቅ፣ ሚሳቅና አብደናጎ አምጧቸው አለ። መጡ፣ ከፊቱ ቆሙ። ለምንድን ነው የማትሰግዱት? አሁን እኔ ንጉስ ነኝ፣ ከእኔ እጅ የሚያድናችሁ ያለ መሰላችሁ? ብትሰግዱ ይሻላችኋል አላቸው። እነሱ ግን የሚያምኑት በማን ነው? በእግዚአብሔር። የሚሰግዱት ለማን ነው? የሚያድናቸው ማን ነው? ይህን ስለሚያውቁ ለንጉሱ ምን አሉት? አይ አንተ ላቆምከው ምስል አንሰግድም። ከአንተ እጅም ሆነ ከክፉ ነገር የሚያድነን ማን ነው? እግዚአብሔር ነው። ባያድነን እንኳን ተመልከቱ፣ ባያድነን እንኳን እሱ የፈቀደው ስለሆነ ነው እንጂ ለአንተ ላቆምከው ምስል አንሰግድም። አዎ ባያድነን እንኳን አንተ ላቆምከው ምስል አንሰግድም አሉት። በዚህ ጊዜ ንጉሱ እንዴት ያለ ትዕቢተኛ መጣብኝ ብሎ ተናደደ። በሉ ከእሳት ውስጥ ነው የምጨምራቸው፣ እሳት ውስጥ የሚቀጣጠለውን ነገር ሁሉ ክተቱ፣ ሰሙን ክተቱ፣ ቁልቋሉን ክተቱ፣ ሌላውን ሁሉ ጨምሩ፣ እሳቱን በደንብ አንድዱ አላቸው። ይሄ የሰራው ጣዖት ልጆች በጣም ትልቅ ነበረ። 60 ክንድ ነበር ቁመቱ። 60 ክንድ ክንድ ታውቃላችኋል፣ 60 ጊዜ ወደ ጎን ደግሞ ወርዱ ደግሞ 6 ክንድ ነበር። 60 በ6 አድርጎ ነበር የሰራው። ከሱ ፊት እሳት አንድዷል። እሳቱን ያ የሚቀጣጠለው ነገር ሲጨመርበት እሳቱ ደግሞ ከታች ከሚነድበት ጀምሮ ወደ ላይ ከፍ ሲል 40 ክንድ ይነድ ነበር። ችቦ ስታበሩና ከሰል ስታቀጣጥሉ ያለው እሳት እኩል ነው እንዴ? የችቦ ሲሆን ምን ይሆናል? ይረዝማል አይደለ? የሚቀጣጠለው ሲጨማመርበት ቦግ ይላል። ከሰልም ብትሆን ተቀጣጣይ ሲጨምሩባት ወደ ላይ ትወጣለች እሳቱ አይደል? ይሄ 40 ክንድ እንዲነድ አረጉ። እንዲፈሩ እኮ ነው ህፃናቱ። እነሱ ግን እግዚአብሔር ከነሱ ጋር ስላለ አልፈሩ። በኋላ በሉ ስገዱ አላቸው። አንሰግድም ነግረናሃል አሉት። ከዚያ በኋላ ለወታደሮቹ አዘዘና እነዛ ሶስቱ ህፃናትን ገፍትረው ከዚያ ከእሳት ውስጥ ጨመሯቸው። እነሱን ለመገፍተር የሄዱት ወታደሮች የሚገርማችሁ የእሳቱ ነበልባል እየለበለበ እያቃጠለ ይጨምራቸው ነበር። እነዛ ህፃናት ግን በዚያ ውስጥ ሲገቡ የእግዚአብሔር መልአክ
አሁን ስጀምር ታሪኩ ራሱ የነገሌ ነው በየነግራቸዋለሁ አይደል? አብሪያቸው አንድ ገናና መልአክ ታይቻለሁ ቅዱስ ገብርኤል። ቅዱስ ገብርኤል ከእግዚአብሔር ተላከና ያንን እሳት በያዘው በበትረ መስቀሉ ነካ ሲያረጋው እሳት አቃጣይ ነው። እሳት ለብላቢ ነው አይደል? ግን እንደ ቀዝቃዛ ንፋስ ሆነላቸው። አሁን ንፋስ ቀዝቃዛ ሲነፍስ ምን ይላቸዋል? እሰይ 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 ነው የምትሉት አይደል? እንደው አያቃጥልም። እነሱም በቃ እንደው ጨዋታ ሆነላቸው ከእሳት ውስጥ። ይሄን ማለት ያረገው ማን ነው? ማን ልኮ? ቅዱስ ገብርኤል ልኮ። አሁን ቅዱስ ገብርኤል ከዚያ ገባ። እነሱ ጨምረናል ተቃጠሉ ብለው ሄደዋል ወደ ቤታቸው። በማግስቱ ሲመጡ ሲመለከቱ አራት ሰው አዩ። ስንት ሰው? ከዛ ወታደሮቹ እንዴ እኛ የጨመር ነው 3 ሰው ነው። እሳት ውስጥ የሚታየን ስንት ነው? 4 ሰው ነው። ምንድን ነው ብለዋል። ደግሞ ስናየው የእግዚአብሔር ልጅ ይመስላል መልአክ ይመስላል አሉ። እነሱን አክሎ የነበረው ማን ነው እሳት ውስጥ ያለው? ቅዱስ ገብርኤል ነው። ቅዱስ ገብርኤል ቅዱስ ገብርኤል ነበር ውሃውን ያቀዘቀዘላቸው። ከዛ ለንጉሱ ተነገረው። ንጉሱም ሲያይ በጣም እጅግ ገረሙ። ከዛ እሳት ውስጥ ማንም መውጣት እንደማይችል ያውቃል። በሉ አውጣቸው አለ። ሲወጡ ከጸጉራቸው አንዲቱ ዘለላ፣ እሷ እንኳን ሳትነካ፣ ከልብሳቸው ዘርፍ አንዲቱ ሳትቃጠል እሳት ውስጥ ገብተው እንግዲህ ያን ሁሉ ወጡ። በማታምር በእግዚአብሔር በማተራዳይነት በቅዱስ ገብርኤል ከእሳት ውስጥ ወጡ። ንጉሱ ይሄንን በተመለከተ ጊዜ በአናንያ በአዛርያ በሚሳኤል ደግሞም በዳንኤል አምላክ አምናለሁ አለ። ከዚህ በኋላ በዚች ምድር ላይ ሌላ አምላክ ተብሎ እንዳይመለክ፣ መመለክ ያለበት ሰማይና ምድርን የፈጠረ የነዚህ ጻራት አምላክ ማን ነው? እግዚአብሔር ነው። ስለዚህ በእግዚአብሔር አምናለሁ ብሎ ንጉሱም ምስክርነት ሰጠ በእነዚህ በሶስቱ አማካኝነት። አያችሁ፣ ሕፃን ነኝ ተብሎ ሰው አይናቅ። እግዚአብሔር በሕፃንም ስራ ይሰራል አይደል? በአዋቂም ስራ ይሰራል አይደል? በወጣትም ስራ ይሰራል፣ በካህናቱም ስራ ይሰራል። ደግሞ ብዙ ጸጋ በተሰጣቸው በእናቶች ደግሞ ስራ ይሰራል። ስለዚህ እግዚአብሔር በብዙ መንገድ ነው የሚገለጠውና ለዚህ ጊዜ ንጉስን የሚያህል ነገር በእነዚህ ከሌላ አገር ባመጣቸው ሰዎች አማካኝነት እምነቱን እንዲያስተካክል እንዲያቃና አድርጎታል። ግልጽ ነው። እናንተማ የምትማሩት ለራሳችሁ ብቻ አይደለም ማለት ነው። እናት አባታችሁን ጎረቤታችሁን ጓደኞቻችሁን ሁሉ ብታስተምሩ እናንተ ያወቃችሁት እንዲያውቁ እናንተ ባመናችሁት እንዲያምኑ እንዲጠነክሩ ታረጋላችሁ ማለት ነው። መጀመሪያ ግን የእናንተ ጥንካሬ ያስፈልጋል። እንደ አናንያ እንደ አዛርያና እንደሚሳኤል እንግዲህ ይሄ ተፈጸመ። በዚህ ቀን ቅዱስ ገብርኤል ሠለስቱ ደቂቅን ስላወጣ ደግሞ ቅዱስ ገብርኤል ብዙ ክብር አለው። እነዚህ ህፃናትን ያዳነበት እንደገና ደግሞ ለመቤታችን ለቅድስት ድንግል ማርያም የጌታችንን መወለድ ያበሰረው ማን ነው? ቅዱስ ገብርኤል። አብሳሬ ትብስዕት ይባላል። የምስራች ነጋሪ የወልደ እግዚአብሔር መወለድ ብስራት የተናገረ ስለሆነ በዚህና በሌሎች ሁሉ ክብሩ ደግሞ ቅዱስ ገብርኤል በዚህ ቀን ስሙ እየተጠራ ታቦተ ህጉ ወጥቶ በስሙ የተሰየመ አደለ? አዎ፣ ታቦተ የቃል ኪዳኑ ታቦት ወጥቶ የእሱ ስም ባለበት አብያተ ክርስቲያናት ሁሉ ይከበራል። ግልጽ ነው አደለ? የአናንያ የአዛርያ የሚሳኤል እና የዳንኤል መጨረሻ ምን ሆነ ካላችሁ፣ ግን በመጨረሻ ሶስቱ ህፃናት በጸሎት ሆነው የእረፍት ጊዜያቸው ሲደርስ ሲያርፉ ይሄ ንጉስ ከዝሆን ቀንድ ከዝሆን ጥርስ ውድ ነገር ነው አይደል? የዝሆን ጥርስ ውድ ነገር ነው አይደል? ስለዚህ ያንን ከዚያ የተሰራ ሳጥን ሰርቶ ሶስቱንም ህፃናት በዚያ ውስጥ እንዲያሳርፏቸው አድርጓል። ከነሱ በኋላ ደግሞ ዳንኤል አርፏል። ዳንኤል ደግሞ ለንጉስ የበለጠ ቅርብ ስለነበረ ከወርቅ በተሰራ ሳጥን አድርጎ ደግሞ አብሮ ከሶስቱ ህፃናት መካከል ዳንኤል ደግሞ ሲያርፍ ሲሞት ማለት ነው እንዲቀመጥ አድርጓል። ግልጽ ነው። ስለዚህ በህይወታቸውም ከብረዋል። በመጨረሻ ጊዜም ደግሞ በወረፍታቸው ጊዜም ደግሞ እንዲህ በክብር የሚያርፉ አሉ። በሰማዕትነት የሚያርፉም አሉ፣ በክብር የሚያርፉ አሉ። ከሁሉ በላይ ግን በነፍሳቸው እግዚአብሔር አክብሯቸዋል፣ ሸልሟቸዋል ማለት ነው። ግልጽ ነው። ታሪኩ ብዙ ነገር ያስተምራል አይደል? አንደኛ ጽናት፣ ለእግዚአብሔር መታዘዝ፣ ከእሱ በቀር ሌላ አምላክ አለማምለክ፣ ለገንዘብ ለጣዖት ለማይረባ ነገር ከመገዛት ይልቅ መገዛት ለማን ብቻ ነው? እግዚአብሔር የሚለው መስማት እንደሚያስፈልግ ከብዙ መከራ እግዚአብሔር ደግሞ እንዲህ ከሆነ እንደሚያወጣ
በዚህ ዘመንም መከራ ቢመጣ ከመከራው የሚያወጣው ማን ነው? እግዚአብሔር። ባያድነን እንኳን ብለዋል ካስተዋውሳላችሁ ሠለስቱ ደቂቅ ባያድነን እንኳን እንሰግዳለን አሉ እንዴ? አዎ። ስለዚህ እግዚአብሔር አንድ ነገር ጠይቃችሁት ባያደርግ እንኳን ምንድነው ማለት ያለባችሁ? አንተ ስለፈቀድክ ነው። ለኔ የማይታየኝ ነገር ሊኖር ይችላል። ስለዚህ ስጠኝ ስጠኝ አምጣ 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 ባልኩ ነገር መልሼ መጣፋበት ከሆነ አንተ ስለምታቀየው ወደፊቱን አልሰጣኝም ብላችሁ ማለት አለባችሁ። ግልጽ ነው አይደለ? ስለዚህ እንለምናለን። ልመናችን በጎ ከሆነ እግዚአብሔር ይሰጠናል። ካልሰጠን ግን በእግዚአብሔር አናምንም አንልም። እንላለን? አንተ የፈቀድከው ይሁን እንላለን። ግልጽ ነው አይደለ? ሰማዕት ሆኖ የሞቱም ከብረዋል። እንደናናኒያ አዛሪያ ሚሳኤል ደግሞ ከሰማዕትነት በፊት ድነው ለሌላው ሰው ምክንያት ሆኖ ደግሞ ያስተማሩዋል። ሁሉም የማን ፈቃድ ነው? የእግዚአብሔር። ስለዚህ ይሄን እንድትማሩ ነው በዋነኝነት ይሄ ነው። እሺ። እንደ ቅዱስ ገብርኤል ያሉ መላእክት ደግሞ ፈጥነው ይደርሳሉ። ሰዎችን ከመከራ ከአደጋ ምን ያላሉ? ያወጣሉ። ስለዚህ በአማላጅነታቸው መተማመን እንድትችሉ ለመንገር ያክል ነው ማለት ነው። ግልጽ ነው? ጥያቄ አለ? ጥያቄ አለ? የለም? ደግሞ ቤታችሁ ሄዳችሁ ስታነቡ ግልጽ ካልሆነ መጠየቅ ያስፈልጋል። እሺ? እሺ? ይበቃናል። እሺ? የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ። እሺ? ጠንክሩ በትምህርታችሁ። ታዘዙ ለእናት ለአባታችሁ ለታላላቆቻችሁ። ደግሞ ተፋቀሩ እርስ በርሳችሁ እንዳትጣሉ ማለት ነው። ተስፋ ያላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ ኢትዮጵያ ደግሞ ሀገራችሁ ሀገራችን ጎበዝ ባሉ ይሄን ተስፋ አርጉ በልቦናችሁ ጻፉ። ጠንክሩ በርቱ። እሺ እሺ። ለዛሬ ይበቃናል። ጸሎት እናርግና እንግዲህ እኔም ደግሞ ሌላ አገልግሎት አለብኝ ወደዛ ሄዳለሁ። እናንተም ደግሞ ትምህርት ተጀምሯል አይደል? ከዚህ ደግሞ የተረፈውን ሄዶ ደግሞ ያስኳላውን ትምህርት ማጥናት ማንበብ ያስፈልጋል። እሺ በሉ ለጸሎት እንነሳ። ተነሱ እስቲ ያዘኝ ደገፍ እንደሱ እይ ጓበረቻሳይ። እሺ እስቲ ወደዚህ እንዞር ወደዚህ እንዞር ወደዚህ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰማነውን በልቦናችን ያሳድርብን። እግዚአብሔር ያሳድጋችሁ። አቡነ ዘበሰማያት። እሺ ልጆች ከታሪኩ ተመልሰናል። የኔታ ጡም ዛሬ ስለ ሠለስቱ ደቂቅ አስተምሮናል። እኛ ጥሩ ትምህርትና እውቀት እንደወሰደን ተስፋ አድርጋለሁ። እሺ ቃሉን ያሰማልን የኔታ በእናንተ ስንበት ትምህርት ቤት እየመጡ ያስተምራችኋል። ጥሩ ታሪክና ምክርም ይነግራችኋል። እሺ ልጆች በጣም ጥሩ ታሪክና ምክሩ ላቀረቡልን ለኔታ እግዚአብሔር አምላክ ቃሉን ያሰማልን ያገልግሉት እድሜያቸውንም ይባርክልን። አሜን። ልጆችዬ የዛሬው መርሃ ግብራችን ይህንን ይመስል ነበር። ከመርሃ ግብራችን ብዙ ትምህርትና እውቀቶችን እንደወሰዳችሁ ተስፋ እናደርጋለን። በዚህም መርሃ ግብሩን በመብራት አብሬያችሁ ቆየሁት። እኔ ኢየሩስ ገብረ ጻድቃን ነበርኩ። በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።